ሰላም ጤና ይስጥልኝ እንዴት ናችሁ? የ12ኛ ክፍል ኬሚስትሪ ጥናታችንን እየቀጠልን ነው። ዛሬ how to calculate pH of weak acid and weak base የሚለውን እናጠናለን። የpH እና pH ጥያቄ ሲሰጠን መጀመሪያ መለየት ያለብን ነገር ወይም መጠየቅ ያለብን ነገር የተሰጠን አሲድ ወይም የተሰጠን ቤዝ ስትሮንግ ነው ወይስ ዊክ ነው የሚለውን በደንብ መለየት መቻል አለብን። ስትሮንግ አሲድ ጥያቄ ውስጥ ከተሰጠን ላይክ እንደ ሃይድሮክሎሪክ አሲድ፣ እንደ ፐርክሎሪክ አሲድ፣ እንደ ናይትሪክ አሲድ የመሳሰለው ኦኬ ሰልፈሪክ አሲድ እንደነዚህ አይነት አሲድ ከተሰጠን ሁሉ ጊዜ 100% አዮናይዝ ስለሚሆኑ ወይም ፐርሰንቴጅ አዮናይዜሽናቸው 100% ስለሆነ ሙሉ በሙሉ ወደ አይን መቀየር ስለሚችሉ ሃይድሮጅን ኢኩሊብሪየም ኮንሰንትሬሽን ኦፍ ሃይድሮጅን አይን ማለት ኢኒሻል ኮንሰንትሬሽን ኦፍ አሲድ ነው። የትኛውንም አሲድ ብንወስድ ከኢኒሻል ኮንሰንትሬሽን ጋር እኩል ነው። ኦኬ ይሄ እንደነዚህ አይነት አሲዶች ሞኖፕሮቲክ አሲዶች ናቸው። ዳይፕሮቲክ አሲድ ከሆነ ስትሮንግ አሲድ ሆኖ ዳይፕሮቲክ አሲድ ከሆነ ኮንሰንትሬሽን ኦፍ ሃይድሮጅን አይን ማለት 2 ታይምስ ኢኒሻል ኮንሰንትሬሽን ነው አይደል? ለምሳሌ ሰልፈሪክ አሲድ ከሆነ የሰልፈሪክ አሲድን ኢኒሻል ኮንሰንትሬሽን 2 እጥፍ ይሆናል ማለት ነው። ዳይፕሮቲክ ተርነሪ ኦክሲ አሲድ ስለሆነ ኦኬ። ስለዚህ ስትሮንግ አሲድ ከሆነ በቀጥታ የተሰጠንን ኮንሰንትሬሽን መጠቀም እንችላለን። አሁን ዊክ አሲድ ከሆነ ግን ምን ብለናል? ስለ ዊክ አሲድ ስናወራ ዊክ አሲድ አዮናይዝ ቬሪ ስላይትሊ ወይም ዊክ አሲዶች ከተሰጣቸው ኢኒሻል ኮንሰንትሬሽን ውስጥ ከ10% በታች ነው ፐርሰንቴጅ አዮናይዜሽናቸው ኦኬ። በጣም ትንሽ አማውንት ነው ወደ አይንነት ወደ ካታይንና ወደ አናይን የሚቀይሩት። ፐርሰንቴጅ አዮናይዜሽን ሌዛን 10 የአብዛኞቹ እንደዚህ ስለሆነ ነው ኦኬ። ስለዚህ 10 የማይሞላ ከተሰጠን ኮንሰንትሬሽን 10% የማይሞላ ኮንሰንትሬሽን ወደ ሃይድሮጅን አይንነት ከቀየሩ በቀጥታ የሚሰጠንን ኢኒሻል ኮንሰንትሬሽን መጠቀም አንችልም ማለት ነው። ስለዚህ 11ኛ ክፍል ዩኒት 5 ላይ ባጠናነው መሰረት ኢኩሊብሪየም ቴብል ዘርግተን ኢኩሊብሪየም ኮንሰንትሬሽን ኦፍ ሃይድሮጅን አይንን ካልኩሌት ማድረግ መቻል አለብን። ለምሳሌ እዚህ ጋር እንደምትመለከቱት calculate the pH of 0.6 molarity of hydrofluoric acid. ሃይድሮፍሎሪክ አሲድ ዊክ አሲድ ነው። የሃይድሮፍሎሪክ አሲድ ኢኩሊብሪየም ኮንስታንት Ka 7.1 times 10 to the power of -4 ነው። ይሄ ሁሉ ጊዜ በፈተናችሁ ላይ የሚሰጥ ነው። ስለዚህ ኢኩሊብሪየም ቴብል እንዴት ነው የምንዘረጋው? መጀመሪያ አዮናይዜሽኑን እንጽፋለን። እንዴት ነው አዮናይዝ የሚሆነው? ሃይድሮጅን ፍሎራይድ አኳይዝ ወደ ምንድን ነው የሚቀየረው? ወደ ሃይድሮጅን አይን አይደል? ፕላስ ፍሎራይድ አይን። So what is initial concentration? Initial concentration of hydrogen fluoride 0.6 የተሰጠን ነው። 0.6 initial concentration 0.6 ነው። What is initial concentration of hydrogen plus 0 ገና ስላልተጀመረ አዮናይዜሽኑ ስላልተጀመረ ኢኒሻል ኮንሰንትሬሽን የካታይን እና የአናይን 0 ነው የሚሆነው። ቼንጅ ማለት በየሰከንዱ ኢኩሊብሪየም ላይ እስኪደርስ ድረስ ኮንሰንትሬሽን ኦፍ ሃይድሮጅን ፍሎራይድ እየቀነሰ ስለሚሄድ ኔጌቲቭ ኤክስ እናደርጋለን። ኔጌቲቭ የሚያሳየው ወደ አይን እየተቀየረ ስለሚሄድ ወደ ካታይን እና ወደ አናይን ኢኒሻል ኮንሰንትሬሽን እየቀነሰ መሄዱን ለማሳየት ነው። ሃይድሮጅን አይን እና ፍሎራይድ አይን ግን እየተፈጠሩ መሆኑን ለማሳየት ፖዚቲቭ ኤክስ እንጠቀማለን። ፖዚቲቭ ኤክስ ለሁለቱም ኦኬ። then what is equilibrium concentration? Equilibrium concentration ማለት initial concentration plus change ነው ኦኬ። that means 0.6 minus x ኢኩሊብሪየሙ ስንሰራ ኢኩሊብሪየም Ka ኢኩሊብሪየም ኮንስታንት ማለት ኢኩሊብሪየም concentration of hydrogen ion which is x times equilibrium concentration of fluoride ion which is x also over equilibrium concentration of
አሲድ 0.6 ማይነስ ኤክስ ነው። ይሄ ከተሰጠን ቫልዩ ጋር እኩል ነው። ስንት ነው? 7.1 ታይምስ 10 to the power of -4። አሲዱ ዊክ አሲድ ነው ብለን የምናገኘው ካታየን በጣም ጥቂት ስለሆነ ይሄኛውን 0.6 በአፕሮክሲሜሽን 0.6 ማለት እንችላለን። 0.6 ማይነስ ኤክስ። ኤክስ ማለት ኮንሰንትሬሽን ኦፍ ሃይድሮጅን ነው። በጣም ጥቂት ኮንሰንትሬሽን ኦፍ ሃይድሮጅን ስለሆነ የሚወጣው እዚህ ጋር የምንቀንሰው ነገር ይሄን አፌክት አያደርግም። አፕሮክሲሜትሊ 0.6 ብለን መነሳት እንችላለን። ስለዚህ ምንድን ነው የሚሰጠን ማለት ነው? ኤክስ ታይምስ ኤክስ ኤክስ ስኩዌር ኦቨር 0.6 which is 7.1 times 10 to the power of -4። ይሄ ማለት ኤክስ ስኩዌር is equal to ይሄን በሙሉ ስናባዛው 4.3 times 10 to the power of -4 ይመጣል። okay so x ማለት the square root of 4.3 times 10 to the power of -4 ይሄ exactly 0.021 ሞላሪቲ ነው የሚሆነው። ይሄ ማለት 2.1 times 10 to the power of -2 ማለት ነው። ኤክስ ምንድን ነው? ኤክስ ማለት ኮንሰንትሬሽን ኦፍ ሃይድሮጅን አየን ነው። ኦኬ ፒኤች ደግሞ ኮንሰንትሬሽን ኦፍ ሃይድሮጅን አየን ላይ ነው የሚሰራው። ስለዚህ ኮንሰንትሬሽን ኦፍ ሃይድሮጅን ማለት 2.1 times 10 to the power of -2 ነው። So what is pH? pH is negative logarithm of 2.1 times 10 to the power of -2። ይህ ማለት ኔጌቲቭ ሎግ of 2.1 plus 2 ማለት ነው። log 2.1 0.322 ነው። ስለዚህ ማለት ኔጌቲቭ 0.322 plus 2 ይህን ስንሰራው 1.68 ይሆናል። ስለዚህ pH of this weak acid 0.6 molarity of hydrogen fluoride or hydrofluoric acid ምን ይሆናል ማለት ነው? 1.68 ይሆናል። እዚሁ ፐርሰንቴጅ አዮናይዜሽኑን ብንሰራ ፐርሰንቴጅ አዮናይዜሽን ማለት concentration of hydrogen divided by concentration of acid times 100 ነው። ኦኬ ይሄ ማለት concentration of hydrogen አሁን ያገኘነው ነው 0.021 over initial concentration of acid 0.6 ነው 0.6 molarity። ስለዚህ እዚህ ጋር 0.6 times 100 ብናደርግ እዚህ የምናገኘው 3.6% ነው። you see percentage ionization of hydrofluoric acid is 3.6. The pH of hydrofluoric acid is 1.68. እሺ ሁለተኛው calculate the pH of a 0.05 molarity of nitrous acid solution። okay nitrous acid የናይትረስ አሲድን ሶሉሽን አዮናይዜሽን እንጽፋለን። ናይትረስ አሲድ HNO2 ነው። so HNO2 aqueous ምንድን የሚፈጥረው ሃይድሮጅን ፕላስ ናይትራይት። okay so initial concentration of nitrous acid 0.05 ነው። initial concentration of hydrogen ion 0 initial concentration 0 change negative x equilibrium concentration 0.05 minus x equilibrium constant expression Ka ማለት x times x concentration of hydrogen ion and concentration of nitrite over concentration of equilibrium concentration of weak acid። ይሄ የተሰጠ ነው። Ka value 4.5
times 10 to the power of negative 4 ነው ያላችሁ። ስለዚህ እንደተለመደው የዚህን approximation መውሰድ እንችላለን because weak acid ስለሆነ የሚፈጠረው x ወይም amount of hydrogen ion በጣም ትንሽ ነው። So x squared is equal to 0.05 times 4.5 times 10 to the power of negative 4. Okay, so x squared አጠቃላይ 22.5 times 10 to the power of negative 6 ይሆናል። That means x is equal to the square root of 22.5 times 10 to the power of negative 6, which is exactly 4.74 times 10 to the power of negative 3. So concentration of hydrogen ion ማለት 4.74 times 10 to the power of negative 3 ነው። Okay, so what is pH? pH is negative logarithm of 4.74 times 10 to the power of negative 3. ይሄ ማለት negative logarithm of 4.74 plus 3 ማለት ነው። Okay, log 4.74 ማለት 0.6 log 4.74 0.67 ነው 0.675 ኦኬ። ስለዚህ ይሄ ምን ማለት ነው? ኔጌቲቭ 0.675 ፕላስ 3 ሶ ፒኤቻችሁ ስንት ይሆናል ማለት ነው? 3 ማይነስ 0.675 አይደል? ስለዚህ የዚህ ሎጋሪዝም ስትሰሩ 2.32 ይሆናል ማለት ነው። ምናልባት ፐርሰንቴጅ አዮናይዜሽኑ ቼክ ለማድረግ ፐርሰንቴጅ አዮናይዜሽን ኦፍ ናይትረስ አሲድ ማለት concentration of hydrogen divided by concentration of acid times 100 ነው። ኦኬ ስለዚህ concentration of hydrogen ቅድም ካልኩሌት ያደረግነው ነው። ኦኬ ስንት ነው? 4.74 times 10 to the power of negative 3 over initial concentration of the acid which is 0.05 times 100. Okay, ይህን ስንሰራ exactly 9.2% ይመጣል። I mean 9.5%. ስለዚህ ያስኬዳል። እስከ 10% ትክክለኛ ነው። አፕሮክሲሜሽናችሁ ትክክለኛ ነው። ምናልባት አፕሮክሲሜሽኑ ትክክል አይደለም የሚባለው ፐርሰንቴጅ አዮናይዜሽኑን ሰርታችሁ ከ10 በላይ ከሆነ እዚህ ጋር እንቆምና ወደ ኳድራቲክ ኢኩዌሽን እንገባለን ማለት ነው። ኦኬ እዚህ ጋር ያለውን አፕሮክሲሜሽን ትተውታላችሁ። ይሄን ክሪስ ክሮስ አድርገን የኳድራቲክ ፎርሙን ማምጣት አለባችሁ የግድ። ይሄ ኤክስ ስኩዌር ፕላስ ቢኤክስ ፕላስ ሲ ኢዝ ኢኳል ቱ 0 ወደሚለው። ስለዚህ ኤክስን ኔጌቲቭ ቢ ፕላስ ኦር ማይነስ ዘ ስኩዌር ሩት ኦፍ ቢ ስኩዌር ማይነስ 4ኤሲ ኢኩዌሽኑን ካመጣችሁ በኋላ በዚህ አስገብታችሁ የኤክስን ቫልዩ መፈለግ ይቻላል። አፕሮክሲሜሽኑ ትክክል ካልሆነ ኦኬ ትክክል ካልሆነ። እሺ ሶስተኛ እና የመጨረሻ የዊክ ቤዝ ፒኤች ነው የምንሰራው። What is the pH of a 0.4 molarity of ammonia solution? Okay. አሞኒያ ዊክ ቤዝ እንደሆነ እናውቃለን አይደል? NH3 ዊክ ቤዝ ከሆነ የሚፈጠረው OH ስንት እንደሆነ በቀጥታ ማወቅ አንችልም። ስለዚህ አሁንም የአሞኒያን አዮናይዜሽን እንሰራለን። NH3 አኳይስ ፕላስ H2O ምንድን የሚሰጠን? ስለዚህ ይሄ ነገር ምንድን ነው? ፕሮቶን አክሴፕተር ስለሚሆን የሚፈጠረው NH4 ፕላስ አሞኒየም አይን ፕላስ ሃይድሮክሳይድ አይን ነው። ስለዚህ ሃይድሮክሳይድ አይን ካለን ፒኤቹን በቀጥታ አንሰራም። ኦኬ ከኦኤች ቀጥታ መጀመሪያ መስራት ያለብን ፒኦኤች ነው። ደን 14 ማይነስ ፒኦኤች ፒኤች ይሰጠናል ማለት ነው። ኦኬ ስለዚህ በቀጥታ የምንሰራው አሁን ቴብላችንን ነው ማለት ነው። ኦኬ ሶ what is initial concentration of ammonia? 0.4. initial concentration of ammonium ion 0.
ውሃ ኢኩሊብረምን አፌክት አያደርግም በሊኩዊድ ስቴት። ስለዚህ እሱን ኤክስክሉድ አድርገን ነው የምንቀጥለው። ኦኬ ቼንጅ ኔጌቲቭ ኤክስ ፖዚቲቭ ኤክስ ፖዚቲቭ ኤክስ ኢኩሊብረም ኮንሰንትሬሽን 0.4 minus x x x ኦኬ የአሞኒያ ኬቢ ሁልጊዜ የሚሰጥ ነው። ቅድም እንደተባባልነው ኬቢ የአሞኒያ 1.8 times 10 to the power of -5 ነው። so ኬቢ ኤክስፕሬሽን እንዴት ይሆናል? equilibrium concentration of ammonium ion times equilibrium concentration of hydroxide ion, which is x squared, over equilibrium concentration of ammonia 0.4 minus x. አሁንም weak base ስለሆነ በይህን በapproximation 0.4 ብለን እንቀጥላለን። 0.4 ኦኬ ይሄ ማለት 1.8 times 10 to the power of -5 ነው። so x squared is equal to 0.4 times 1.8 times 10 to the power of -5. So x squared is equal to ይህን በአጠቃላይ ስናባዛው 7.2 times 10 to the power of -6 ይመጣል። ስለዚህ x ማለት the square root of the square root of 7.2 times 10 to the power of -6. ይሄ በቀጥታ 2.7 times 10 to the power of -3 የሚሰጠን። what is x? x ማለት concentration of hydroxide ion። ኦኬ ኢኩሊብረም ቴብላችሁ ላይ ተመለሰው ስታዩ እዚህ ጋር ይሄ ማለት ነው x ደግሞ concentration of hydroxide ion ነው። ስለዚህ ከኮንሰንትሬሽን ኦፍ ሃይድሮክሳይድ አይን በቀጥታ የምንሰራው POH ነው ማለት ነው። ይሄ 2.7 times 10 to the power of -3. so what is POH? POH means negative logarithm of concentration of hydroxide ion አይደል? ይሄ ማለት negative log 2.7 times 10 to the power of -3. ይሄ ማለት negative logarithm of 2.7 plus 3. log 2.7 0.43 ነው። ስለዚህ ኔጌቲቭ ሎግ ኔጌቲቭ 0.43 ፕላስ 3 ይሆናል ማለት ነው። ስለዚህ ይሄ የመጨረሻው 2.57 ይሄ POH ነው። የተጠየቀው pHን ነው ፈልጉ የሚለው። ኦኬ ስለዚህ pH ማለት pH ማለት 14 minus 2.57 አይደል? ስለዚህ ስንሰራ 11.43 ይሆናል። እሺ pH እና pH ስንጠየቅ መጀመሪያ መለየት ያለብን ቅድም መነሻ ላይ እንደተናገርኩት ሁለት ነገር ነው። አንደኛው የተሰጠኝ አሲድ ስትሮንግ ነው ወይስ ዊክ ነው። ስትሮንግ ከሆነ ቅድም ባወራነው መሰረት በቀጥታ መስራት እንችላለን። ዊክ ከሆነ ግን የግድ ኢኩሊብረም ቴብል ያስፈልጋቸዋል። ኢኩሊብረም ኮንሰንትሬሽን ኦፍ ሃይድሮጅን እና ሃይድሮክሳይድ አየንን በቀጥታ ስለማናውቅ ማለት ነው። ስለዚህ እንደዚህ አድርገን ጥያቄዎችን እንሰራለን። ጊዜያችሁን ሰጣችሁ ስለሰማችሁን ስለተከታተላችሁን እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም የጥናት ጊዜ እንዲሆንላችሁ እመኛለሁ። ቻው።